ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የቤት ብድር በብድር የሚገዛ ቤት ነው። ይህንን እድል መጠቀም ለምትችሉ ሰዎች በሚቀጥለው ቪዲዮ እገልጸዋለሁኝ። መጠቀም የምትችሉ ሰዎች እድሉ እንዳያመልጣችሁ እፈልጋለሁኝ። በጣም አሪፍ እና በጣም መጠቀም ያለብን ነገር ነው። በተለይ ለዲያስፖራዎች የተዘጋጀ ሲሆን በጣም አሪፍ አሪፍ እድል ነው። ስለዚህ ቆይታችሁን ከኔ ጋር በማድረግ የምትፈልጉትን አይነት ቤት መርጣችሁ በምትፈልጉት ዋጋ ገዝታችሁ የራሳችሁ ቤት እንዲኖራችሁ ለረዥም ጊዜ ከፈለጋችሁ፣ በአጭር ጊዜ ከፈለጋችሁ ደግሞ ለረጅም ዓመታት ቀስ እያላችሁ እየኖራችሁበት አከራይታችሁ ከጎን ያለውን አከራይታችሁ ልትከፍሉት የምትችሉት የቤት አይነት የብድር አይነት ነው ይዤላችሁ የመጣሁት። ይህንን ብድር አይነት ከየትኛው ባንክ ጋር ነው? እንዴትስ ነው የምንከፍለው? የትኛው ክፍል ነው ሊጠቀመው የሚችለው የሚለውን በሂደት በዚህ ቪዲዮ ላይ እናያለን። ቆይታችሁን ከኔ ጋር አድርጉ። ቪዲዮን ላይክ ማድረግ አትርሱ። እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉት፣ ለወዳጅ ዘመዶቻችሁ አካፍሉ። ብዙዎቻችን ቤት መግቢያ ነው። ስለዚህ ቤት መግቢያ እንደመሆኑ ዞሮ መግቢያ እንደመሆኑ መጠን ሁላችንም የቤት ሊኖረን ይገባል። ከምንም በላይ ከመኪና ከሌላ ከቁስ ሌላ ቤት መጠለያ ነው። ቤታችሁ ውስጥ ቁጭ ብላችሁ ብትራቡ ብትጠሙ እንኳን መጠለያ ካለ አንገታችሁን ደፍታችሁ ቀን እስኪያልፍ ታሳልፋላችሁ። ስለዚህ ለወዳጅ ዘመዶቻችሁ፣ ለምትወዷቸው፣ ለምታከብሯቸው ሰዎች ሼር አድርጉት። አስበውት ይህንን ቤት ለመግዛት ካሰቡ ማለት ነው። እንዲሁም ሰብስክራይብ ማድረጋችሁን አትርሱ። ሁላችሁንም እጅግ አድርጌ አመሰግናለሁ። 20 ሺህ ገብቻለሁ። በጣም ነው የማመሰግነው። እንግዲህ የስራ ጫና ስላለ ቴንኪው አላልኩም ገና 20 ሺህ መግባቴን ማለት ነው። ሁላችሁንም ለዚህ ያበቃችሁኝ እናንተ ስለሆናችሁ በእናንተ ኃይል ስለሆነ እጅግ አድርጌ አመሰግናለሁ። ክበሩልኝ፣ እግዚአብሔር ያክብርልኝ እላለሁ። ወደ ቀጣይ ቪዲዮ ይሄዳለሁኝ። ሀሳብ አስተያየታችሁን በኮሜንት መስጫው ላይ መስጠት አትርሱ። አብራችሁኝ ቆዩ። እሺ እንግዲህ ዛሬ ይዤላችሁ የመጣሁት በተለይ ከዓለም ላይ የምትኖሩ በውጭ ዓለም ላይ የምትኖሩ ዲያስፖራዎች ወይም ደግሞ በዶላር መክፈል የምትችሉ ሰዎች የምትጠቀሙበትን እድል ነው። ይህ እድል እንዴት ነው አከፋፈሉ ካላችሁኝ፣ 20 ካሽ ከፍላችሁ 80ውን በባንክ የተለያዩ ዓመታት አሉ ማለት ዓመቱ ከአምስት ዓመት ጀምሮ እስከ 20 ዓመት ድረስ ልትከፍሉት የምትችሉት እናንተ በምትፈልጉት አይነት ፕሮሰስ ሊያልቅላችሁ የሚችል የቤት አይነት ነው ማለት ነው። ማንኛውንም የጋራ መኖሪያ ቤት እነዚህ ሪል አፓርታማ የሚባሉት ሪያል ስቴት የሚሰሩ እነሱ ሊሆን ይችላሉ፣ ቪላ ቤት ሊሆን ይችላል፣ ህንፃ ሊሆን ይችላል። ብቻ እናንተ ልትጠቀሙበት የምትችሉት በዶላር መክፈል ለምትችሉ በዶላር ወይም በዩሮ አካውንት ከፍታችሁ በዲያስፖራ አካውንት ክፍያውን ምንድነው ቁጠባውን መቆጠብ የምትችሉ በየወሩ ማለት ነው። ኢንተረስት አለው ወይም ደግሞ ወለድ አለው። ወለዱ አመት ምሳሌ 5 ዓመት ከሆነ 10% ኢንተረስት አለው። በነገራችን ላይ የተለያዩ ባንኮች አሉ። እንደየባንኩ የኢንተረስቱ መጠን ከፍና ዝቅ ይላል። ስለዚህ የዚህ ኢንተረስት ይህ ባንክ ህብረት ባንክ ነው ይህንን ስራ የሚሰራው ከድርጅቱ አሁን ከዚህ በፊት ከለቀኳቸው የመኪና ቪዲዮዎች ላይ መኪናውን የሚሸጥ ድርጅት ይህንን ቤት እድሉን ያመጣው እሱ ነው። ከህብረት ባንክ ጋር ውል አድርገዋል ወይም ተፈራርመዋል ማለት ነው። አግሪመንት አድርገዋል። በህብረት ባንክ በኩል ነው ይህንን የቤት እድል የምታገኙት ማለት ነው።
ምሳሌ 10 ሚሊዮን የሚያወጣ ቤት ብትገዙ የ10 ሚሊዮን 20% ስንት ሚሊዮን የሚያወጣ ቤት ብትገዙ የ10 ሚሊዮን 20% 2 ሚሊዮን ብር ነው የምታወጡት ማለት ነው። ስለዚህ 2 ሚሊዮን ከፍላችሁ ሌላውን 8 ሚሊዮኑን በባንክ ቀስ ይያላችሁ። ለአምስት አመት ከሆነ ኢንተረስቱ ወይም ወለዱ 10% ነው። ለ10 አመት ሲሆን 11 12 እያለ ለ15 አመት ሲሆን 12 እያለ ይቀጥላል ማለት ነው። ኢንተረስቱ አመታቱ ከፍ ባለ ቁጥር ኢንተረስቱ እየጨመረ ይሄዳል። በዚህ መልኩ ነው ልትስተናገዱ የምትችሉት ማለት ነው። ይህ እድል እንግዲህ እንደነገርኳችሁ በዶላር በፓውንድ ወይም ደግሞ በዩሮ መክፈል ለምትችሉ ለምትፈልጉ በዲያስፖራ አካውንት ይህንን ቁጠባ እያደረጋችሁ የመኖሪያ ቤት ተጠቃሚ ወይም ደግሞ የመኖሪያ ቤት ፍላጎት ላላችሁ ሰዎች በውጪ እየሰራችሁ በዚህን ያህል አመት ይህንን ቤት ገዝቼ ገንዘቡ አሁን ገንዘባችን በየጊዜው እየረከሰ ነው ያለ ማለት አሁን 1 ሚሊዮን የመቶ ሺህ ብር ያህል ዋጋ እየሰጠ አይደለም እና በየጊዜው እየረከሰ ነው ያለው። ስለዚህ በዚህ ሰዓት ብትገዙ ቀስ ብላችሁ ቤቱን ጨርሳችሁ ራሱ ብትሸጡት አትርፋችሁ እጥፍ አትርፋችሁ ነው የምትሸጡት ማለት ነው። ይሄ ድል አያመልጣችሁ ላለውኝ ቤተሰቦቼ። ሐሳብ ካላችሁ ጥያቄዎች ካላችሁ በኮሜንት ቦታው ላይ ጠይቁኝ፣ ሙሉ መልስ ይዤ እመጣለሁ ማለት ነው። ምክንያቱም ሰዎች ብዙ አይነት ጥያቄ ያነሳሉ። እኔ ሐሳቡን አቀርባለሁ፣ በዛ በላይ በሚቀርቡት አስተያየት ደግሞ መልሼ እመጣለሁ ማለት ነው። ምክንያቱም ግልጽ እንዲሆንላችሁ ስለምፈልግ 10 ሚሊዮን ምሳሌ ብዬ ያነሳሁት ለዚህ ነው። አያ ስንት ፐርሰንት ወለዱ እንዲሁም ደግሞ ስንት ፐርሰንት እንደሆነ ስንት ፐርሰንቱ ስንት እንደሆነ ለማወቅ ያህል ነው። እንደዚህ ሳነሳ አንዳንድ ሰዎች ያንን እኔ ያስኩትን ብቻ ይዘው የሚጓዙ ወይ የጠራኋትን ቁጥር የሚጓዙ ሰዎች አሉ። አይደለም 20 ሚሊዮንም ብትገዙ ትችላላችሁ። የ20 ሚሊዮን ቤት G+1 G+2 ብትገዙ የ20 ሚሊዮን 20% 4 ሚሊዮን ነው። 4 ሚሊዮን ትገዛላችሁ፣ ትከፍላላችሁ፣ ቀስ እያላችሁ የምትከፍሉት በአምስት ዓመት፣ በአስር ዓመት፣ በአስራአምስት ዓመት፣ በሀያ ዓመት፣ በእነዚህ ዓመታት ውስጥ መክፈል ትችላላችሁ። ነገር ግን ዓመታቱ ከፍ እያለ ሲሄድ ኢንተረስቱ ከፍ እያለ ነው የሚሄደው። ይህንን ከግምት ውስጥ እንድታስገቡ እፈልጋለሁ። ቤተሰቦቼ አስተያየት ስትሰጡ ከስድብ እንዲሁም ደግሞ እኔን ከማንቋሸሽ እና ዝቅ ከማድረግ የጸዳ ይሁን። መረጃ ይዤ ስመጣ ሰዎች ይህንን ነገር አብረን እንስራ እንዲናድርግ ብለው ሲመጡ እነሱም እውነተኛ ነገር መሆናቸውን ካረጋገጥኩ በኋላ ነው። ውሸት የምትሉ ሰዎች ውሸት እኔ አልሰብክም። እንኳን ሚዲያ ላይ በአካልም ለእውነት የምቆም ሰው ነኝ። እኔ እውነት ጋር ሁሌም የምጋተር ሰው ነኝ። እውነትን ይዤ የምጓዝ ሰው ነኝ። እናንተ ዝቅ ስላደረጋችሁ ይዝቅ አልልም። እውነቴን ነው የምላችሁ። በጣም የሰለቸኝ እኔ ይሄ ትችት ነው። በሄድኩበት በርቺ የሚል ቃል እንኳን ማውጣት የሚያቀታችሁ ሰዎች አላችሁ። እባካችሁ እኔ ሰርቼ ላሰራችሁ ሰርቼ እናንተም ተጠቀሙ እኔም ልጠቀም ነው ያልኩት እንጂ ሰዎችን ጎድቼ እኔ ልጠቀም አላልኩም። ሰዎች አሉ አይደል እንዴ በቁም እያሉ እየሰሩ እየኖሩ ጤና ያላቸውን ሰዎች ገለው የሚሰሩ ቪዲዮ ተው። የእውነት ማገናዘብ ይሉ ህሌና የሚባል ነገር አለ። ህሌናችሁን አሰሩት። እውነቴን ነው የምላችሁ። ማንንም ተጋፍቼ ማንንም ዝቅ አድርጌ እየሰራው አይደለም። ተወዳዳሪ መሆን የምትፈልጉ ገበያው ላይ ያላችሁ ሰዎች ደግሞ በስራ ተወዳድራችሁ እናንተም ሰዎች አፍሩ፣ እናንተም ተከታይ አፍሩ፣ እናንተም ገበያ መሳብ ቻሉ። እኔ 20% ቅናሽ አድርጌ ከመጣውኝ 20% በባንክ ካመጣውኝ እናንተ በ10% ማግኘት መቻል አለባችሁ። እኔ እድሌ ነው የመጣልኝን ነው የማቀርበው። ሰዎች ከአንቺ ከሌላው የተሻለ ነገር ከሌላው ዲስካውንት ያለው ነገር አቅርቢልን ሲሉኝ ከየትም ፈልጌ እያቀረብኩ እገኛለሁ። ወደፊት ደግሞ በቤት ዙሪያ አገር ውስጥ ሆነን እዛው አገር ውስጥ ሆነን በብር ልንከፍለው የምንችል የብድር አይነትን ይዤ እመጣለሁ። ነገር ግን እስከዛው ድረስ አትተቹኝ እባካችሁ።
ለሥራ ተነሳሽነት ሞራሌን እንዲወርቅ አታድርጉት። ይህን ይመስላል። ይህ ባንክ ይህንን የቤቱን ብድር ያቀረበላችሁ ባንክ ህብረት ባንክ ነው። ህብረት ባንክ ላይ ሄዳችሁ ሳይሆን በእኔ ባመጣሁት ወይም ደግሞ ከዚህ በፊት መኪና በሰራሁበት ድርጅት አማካኝነት ነው የምታገኙት። ይህንን ስታደርጉ ለድርጅቱ የአገልግሎት ክፍያ አለው። ይህንን ደግሞ ድርጅቱ ላይ ስትሄዱ እንዴት እና እንዴት እንደሚከፈል ያስረዷችኋል። እኔም ደግሞ በሚቀጥለው ቪዲዮዬ በደንብ በግልጽ ሁኔታ ይዤ ለመምጣት እሞክራለሁ። ሀሳቡን ሼር እያደረጋችሁ ለሰዎች አደርሱልኝ። እንዲሁም ለቤቴ አዲስ ከሆናችሁ ሰብስክራይብ አድርጉ። እመኑኝ፣ አዳዲስ ነገሮች እና ለሰዎች ይጠቅማሉ ያልኳቸውን በየቀኑ ይዤበት የሚመጣ የዩቲዩብ ቻናሌ ነው። ሰብስክራይብ ስታደርጉ የደውል ምልክቷን በተኗን ኦል ማድረግ አትርሱ። ብዙዎች ኦል ሳታደርጉ ቀርታችሁ እምጠፋባችሁ አላችሁ። ስለዚህ በአማርኛም በእንግሊዝኛም ማልቲ ገበያ ብላችሁ ብትጽፉ ታገኙታላችሁ። ለወደፊቱ የሚያጠናክር የሚያበረታታ የሱፐር ቴንክስ የጊፍት ቦታ አለ። እዛ ላይ ገብታችሁ እኔን ማበረታታት